ሰላም ጤና ይስጥልኝ ውድ ተመልካቾች ዛሬ በትዝታ ወደ ኋላ ይጃችሁ እነግዳለሁ በ1960 ልክ የዛሬ 50 ዓመት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በክቡር ዘበኛ ያዘመረቻቸውን መዝሙሮች የተወሰኑትን ዛሬ እናዳምጣለን አብራችሁ ቆዩ እንዘምር ለጌታ በሚለው መዝሙር ዝግጅታችንን ጀምረናል ከዚህ በመቀጠል ብዙነሽ በቀለና ሌሎች የክቡር ዘበኛ አባላት በመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ በብፁዕ አቡነ ባስሊዮስ መልካም ፍቃድ የዘመሯቸውን ዝማሬዎች በተከታታይ እናዳምጣለን መልካም ቆይታ እንዘምር ለጌታ ዘምር ለጌታ በመጀመሪያው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ባስሊዮስና ቅዱስ ሲኖዶስ መልካም ፍቃድ የክቡር ዘበኛ አባላት በመንበረ መንግስት ቅዱስ ገብርኤል የአምደ ሃይማኖት ማህበር ጋር በመተባበር የዘመሩት ዝማሬ ነበር እንዘምር ለጌታ እናመሰግናለን ከዚህ በመቀጠል ብዙነሽ በቀለ ያመኑባት ይወርሷታል ያችን ሀገር ያለች ስለ መንግስተ ሰማያት የዘመረችው ዝማሬ አብረን እንከለንበት አብረን እንዘምር ያችን ሀገር ይወርሷታል በብዙነሽ በቀለ የዛሬ 50 ዓመት በ1960 ከክቡር ዘበኛ ጋር በመ አንድ ላይ በመሆን የዘመረችው ዝማሬ ነው
መዝሙሩ ያምላካችን የእግዚአብሔር ስም የተመሰገነ ይሁን። ነፍስሽን በአጸደ ገነት ያኑርልን ብዙዬ። ከዚህ በመቀጠል የክቡር ዘበኛ አባላት ስትመጣ ወደኛ ያሉ በመቀባበል የዘመሩትን ዝማሬ እንከታተል። ጌታ ሆይ ስትመጣ ወደኛ ፍርድ ልትሰጥ ለእያንዳንዳችን ከቶ ከትኛው ይሆን የእኛ ድል ፋንታችን? Again.
ጌታ ክብር የጎደላት በደለኞች የበዙባት ኡታናዋይታንጂ ደስታ በማይገኝበት ይዮኖይ ቤታችን በጨለማ ለመዝሙሩ ያመለከችን የእግዚአብሔር ስም የተመሰገነ ይሁን። አሁን ድረስ አብራችሁ ቆይቼ ኃይለ ኢየሱስ አዳሙ ነበርኩኝ። የሞት ላብ አላባው ይያሉ የክቡር ዘበኛ አባላት የዛሬ 50 ዓመት በ1960 በዘመሩት ዝማሬ እሰናበታችኋለሁ። ይቆየን። የሞት ላብ አላባው Thank you.
Yeah.